እንደምን አላችሁ የመስከረም 9 2017 የቀትር መረጃዎች ጋር እስካሁን አለማየው አብሪያችሁ ቆይታ አድርጋለሁ አብራችሁ ኑ በነዳጅ ምርቶች የችርቻሮ ዋጋ ላይ ጭማሪ ተደረገ በዓለም ገበያ የታየውን የነዳጅ ዋጋ ጭማሪ መነሻ በማድረግ ከትላንት መስከረም 28 ቀን 2017 ዓ ም ከምሽቱ 12 ሰዓት ጀምሮ በስራ ላይ የሚቆይ ሁሉም የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደርጓል ሲል የንግድና ቀጠናዊ ትስስር ሚኒስተር አስታውቋል በዚህም መሠረት ቤንዝል 91 ብር ከ14 ሳንቲም በሌትር ነጭ ናፍታ 9 ብር ከ28 ሳንቲም በሌትር ኬሮሲን 9 ብር 28 ሳንቲም በ በሌተር ቀላል ጥቁር ናፍታ 10 ብር 2 20 ሳንቲም በሌተር ከባድ ጥቁር ናፍታ 97 ብር ከ67 ሳንቲም በሌተር የአውሮፕላን ነዳጅ 77 ብር 76 ሳንቲም በሌተር ሆኗል መንግስት ከፍ ያለውን ድጎማ የሚያደርግበት ለአንድ ዓመት የሚዘልቅ የነዳጅ ድጎማ ስራ ተግባራዊ ተደረገ መንግስት ከፍ ያለውን ድጎማ የሚያደርግበት ለአንድ ዓመት የሚዘልቅ የነዳጅ ድጎማ ስርዓት ተግባራዊ መደረጉን የንግድና ቀጠናዊ ትስስር ሚኒስተር ገልጿል የነዳጅ ሪፎርም ፈጻጸም የደረሰበትን ደረጃና የቀጣ አቅጣጫ አስመልክቶ የንግድና ቀጠናዊ ትስስር ሚኒስተር አማካሪ አህመድ ቱሳ መግለጫ ሰጥተዋል በመግለጫቸውም ከ214 ዓም ጀምሮ ተግባራዊ የተደረገው የነዳጅ የሪፎርም ስራ ይስተዋሉ የነበሩ ችግሮችን በመፍታት ጥሩ የሚባል ውጤት ማምጣቱና አንስተዋል የሪፎርሙ ተግባራዊነት በዋናነት መንግሥት ላይ የነበረውን የዳጫና ያቃለለ ኮንትሮባንድን መቆጣጠር ያስቻልና የነዳጅ ግብይትን ፈጣንና ዘመናዊ ያደረገ መሆኑን ገልጿል ባለፉት ሶስት ዓመታት ጥቅል ድጎማ ከ197 ቢሊየን ብር በላይ በመንግስት ድጎማ መደረጉን የጠቆሙት አማካሪው ለሁሉም የህዝብ ማመላለሻ ትራንስፖርቶችም ከጥቅል ድጎማው በተጨማሪ ከ30 ብር በላይ ድጎማ መደረጉን ተናግረዋል በዚህ ረገድ አሁን ላይ በአለም አቀፍ ደረጃ ያለውን ሁኔታ ያገናዘብና ሀገር አቀፍ ማክሮ ኢኮኖሚ ማሻሻውን ታሳቢ ያደረገ የነዳጅ ድጎማ ስርዓት ተግባራዊ መደረጉን ገልጿል በዚህም የነዳጅ ዋጋ ጭማሪ በገበያ ላይ ሊያስከትል የሚችለውን ተጽዕኖ ያገናዘበ የዋጋ ማስተካከያ ስትራቴጂ ተነድፎ ወደ ስራ እንዲገባ መወሰኑን ተናግረዋል በስትራቴጂው መሰረት መንግስት ከፍ ያለውን ድጎማ የሚያደርግበት ለአንድ ዓመት የሚዘልቅ የተሟላ የነዳጅ ድጎማ ስርዓት ተግባራዊ መደረጉን ተናግረዋል በዚህ መሰረት በነጭ ናፍጣ ላይ 80 በመቶ ድጎማ እንዲሁም በቤንዚል ላይ 75 በመቶ ድጎማ የሚደረግ ይሆናል የነዳጅ ድጎማ ስርዓት ተግባራዊ ለማድረግም መንግስት ከአመት እስከ 300 ቢሊዮን ብር ወጪ እንደሚያደርግ ተናግረዋል የማክሮ ኢኮኖሚ ማሻሻያው ተግባራዊ ከተደረገ ወዲህ መንግስት ለነዳጅ ድጎማ ከ35 ቢሊዮን ብር በላይ ድጎማ ማድረጉን ገልጸዋል የብዙን ትራንስፖርት ላይ የነበረው ድጎማ በተጠናከረ መልኩ የሚቀጥል ሲሆን መንግስት ወደ ህብረተሰቡ ሊሄድ የሚችለውን ጫና ለማቃለል ይሰራል ማለታቸው ተዘግቧል የደጎማ ስርዓቱ የኢኮኖሚውን ወቅታዊ ሁኔታን የህብረተሰቡን የመክፈል አቅም እንዲሁም የነዳጅ ዋጋ ጭማሪ በገበያ ላይ ሊያስከትል የሚችለውን ተጽዕኖ ያገናዘበ መሆኑንም አስረድተዋል የኢትዮጵያና የአዘርባጃን አየር መንገዶች በትብብር ለመስራት ተስማሙ የአዘርባጃን አየር መንገድ ከኢትዮጵያ አየር መንገድ ጋር በትብብር ለመስራት ስምምነት ላይ መድረሱ ተሰምቷል ሁለቱ አየር መንገዶች በጋራ ለመስራት የሚያስችላቸውን የትብብር ስምምነት መፈራረባቸውን የአዘርባጃን አየር መንገድ በማኅበራዊ ትስስር ገጹ በአጋራው ጽሑፍ አስታውቋል የትብብር ስምምነቱ ለአየር መንገዶቹ ደንበኞች ተጨማሪ የጉዞ መስመሮችን እንዲጠቀሙ የሚያደርግና ለማቀፍ የጉዞ እድሎችን የሚያሰፋ መሆኑንም አየር መንገዱ አመላክቷል ተጨማሪም የአገልግሎቱ አሰጣጥ ቀልጣፋና ምቹ እንዲሆንላቸው መልካም እድል እንደሚፈጥርም ገልጿል በአለም አቀፍ ደረጃ ብሎም በአፍሪካ ትልቅ ስም ካለው የኢትዮጵያ አየር መንገድ ጋር መስራታችን የአየር መንገዳችንን አለም አቀፍ ተሳትፎ ይበልጥ ያጠናክራል ሲልም የአዘርባጃን አየር መንገድ አጽኖ ሰጥቷል በእነ በላይ መኮንን መዝገብ ላይ ለአራተኛ ጊዜ ቀጠሮ ተሰጠም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ መኮንን መዝገብ ላይ የምስክሮችን ቃል መርምሮ ብይን ለመስጠት ለአራተኛ ጊዜ የተለዋጭ ቀጠሮ ሰጥቷል የፍትህ ሚኒስተር የሙስና ጉዳዮች ዳይሬክቶሬት አቃቤግ በተከሳሾቹ ቄስ በላይ መኮንን እያሱ እንዳለ ወልደ መስቀል በረከት ሙላት ጃፋር እና ለምገና ሳሙኤል ዲንሳ እና የኒሞና ንግድ ስራ ኃላፊነቱ የተወሰነ የግለማብር ስራ አስኪያጅ አበራ መርጋ ተስፋ በተባሉ ላይ ከባድ ማታለል ሙስና ወንጀል ክስ መመስረቱ ይታወሳል በዚህም ተከሳሾቹ ከአፍሪካ ህብረት ምንም አይነት የክፍያ ትእዛዝ ባልተሰጠበት ሁኔታ ላይ ከሁለተኛ እስከ አምስተኛ ትራ ቁጥር ለተከሰሱ ተከሳሾች በተለያዩ የዶላር መጠን ክፍያ ይፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50000 ዶላር አሰተኛ የክፍያ ሰነድ በአንደኛ ተከሳሽ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ ማታለል ሙስና ወንጀል ክስ ተመስርቷል የቀረበው ክስ ከአንደኛ እስከ ሶስተኛ ትራ ቁጥር የተጠቀሱት ብቻ ችሎት የቀረቡና የክሱ ዝርዝር እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ነጥቦችን ፍርድ ቤቱ መድምሮ ወደፊት በማስረጃ እንደሚያጣራ ገልጾ መቃወሚያቸውን አልተ አልተቀበለውም ከዚህ በኋላ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው ተከሳሾቹ የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ የአፍሪካ ህብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር ፍርድ ቤቱም የአቃቢ ህግ ምስክር ቃል መርምሮ ብይል ለመስጠት ከአምሌ 18 ቀን 2016 ዓ.ም ጀምሮ ሶስት ጊዜ ቀጥሮ ነበር ይሁንና ዛሬም በነበረ ቀጠሮ በተለያዩ ስራዎችና ምክንያት መዝገቡ ተመርምሮ ተሰርቶ አለመጠናቀቁ መዝገቡን በሚመለከቱ ዳኞች በኩል ተገልጾ በድጋሚ ለአራተኛ ጊዜ ለጥቅምት 18 ቀን 2017 ዓ.ም ተቀጥሯል በቤንች ሸኮ ዞን ንፋስ ቀላቅሎ በጣለው ከባድ ዝናብ እናትና የሁለት ወር ልጅን ጨምሮ የሶስት ሰዎች ህይወት አለፈ በቤንች ሸኮ ዞን በደቡብ ቤንች ወረዳ ከበርታ ቀበሌ ልዩ ስፍራ ቆንጫ ለንቃ መንደር መስከረም 28 ቀን 2017 ዓም ከቀኑ 11 ከ30 ደቂቃ ጀምሮ በጣለው ከባድ ዝናብ አማካኝነት ዛፍ በመኖሪያ ቤት ላይ በመድረቁ አንዴት እናት ከወለደቻት ከሁለት ወር ጻል ልጇ ጋር ሕይወታቸው ማለፉን ተገልጿል በተመሳሳይ ደቡብ ቤንች ወረዳ ቂጢ ቀበሌ ልዩ ስሙ ጋራ መንደር ተብሎ በሚጠራው ስፍራ ከቀኑ 11 ከ30 ሰዓት አካባቢ ንፋስ ቀላቅሎ በጣለው ከባድ ዝናብ ምክንያት ዝናቡን ለመጠለል ዛፍ ስር የነበረች ግለሰብ ዛፍ ወድቆባ ትዮቷ ማለፉን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጅን አሰፋ ለብስራት ራዲዮ ና ቴሌቪዥን ተናግረዋል በተጨማሪም በአደጋ ቡና ለመልቀም የተሰማሩት ሰራተኞች በተሰራላቸው ዳስ ውስጥ እያሉ ዛፍ ወድቆባቸው በአንድ ሰው ላይ ከባድ ጉዳትና በሰባት ሰዎች ላይ ቀላል ጉዳት ደርሶባቸው ወደ ህክምና ተወስደው ው ህክምና እየተደረገላቸው ይገኛል ህብረተሰቡ ዝናብ በሚዘንብበት ወቅት ዛፍ ስር ከመጠለል እንዲቆጠብና አደጋ ሊያስከትሉ የሚችሉ ዛፎችን ከመኖሪያ ቤታቸው አካባቢ በመቁረጥ መሰል አደጋዎችን መከላከል ይኖርበታል ሲሉ ኢንስፔክተር ደጅነ አሰፋ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል ዘገባው የሳምራዊ ስዩም ነው ተመልካቾቻችን ከሀገር ውስጥ የያዝናቸው መረጃዎች የተከታተላቸዋቸውን ይመስሉ ነበር በቀጣይ ደግሞ ከውጭ ወደ ገኘናቸው መረጃዎች እንውሰዳችው ኢራን የአየር ክልላቸውን ለእስራኤል ክፍት የሚያደርጉ የአረብ ሀገራትን አስጠነቀቀች የሮይተርስ የዜናው ወኪል እንደዘገበው ኢራን ለገልፍ አገራት የአየር ክልላቸውን ለእስራኤል ክፍት በማድረግ በኢራንና በቀጠናው ላይ ለሚሰነዘረው ጥቃት እንዲውል ከፈቀዱ ተቀባይነት እንደሌለው ተናግራለች ሮይተርስ መረጃውን ስማቸው ካልጠቀሳቸው የኢራን ከፍተኛ ባለስልጣን መረጃውን ማግኘቱን ገልጿል የኢራን የውጭ ጉዳይ ሚኒስተር አባስ አራክሺ በጋዛና ሊባኖስ የእስራኤልን ወንጀሎች ለማስቆም ድርድር ለማድረግ ወደ ሳውድ አረቢያና ሌሎች የባህረ ሀገራት ጉብኝት እያደረጉ ይገኛል እስራኤል ባለፈው ሳምንት ከኢራን ለተፈጸመባት የሚሳይል ጥቃት ምላሽ ለመስጠት ቃል መግባቷ ይታወሳል ኢራን በበኩሏ ጥቃቱን የወሰደችው እስራኤል ለገደለቻቸው የሐማስ ና መሪዎች የበቀል እርምጃ መሆኑን ትገልጻለች የኢራን ከፍተኛ ባለሥልጣን የገልፍ ሀገራት የአየር ክልላቸውንም ሆነ ወታደራዊ ሰፈሮቻቸውን በመፍቀድ በኢራን ላይ የሚወሰድ ማንኛውም እርምጃ ቴሄራን በግልጽ የጋራ ጥቃት አድርጋ እንደምትመለከተው አንስተዋል በእስራኤል ላይ በቀጠናው ሀገራት ዘንድ አንድነት እንደሚያስፈልግና መረጋጋትን ማረጋገጥ አስፈላጊ መሆኑን አጽኖ ሰጥተዋል በተጨማሪም ለእስራኤል የሚደረግ ማንኛውም እርዳታ ላብነትም የአየር ክልልን ክፍት በማድረግ መፍቀር ተቀባይነት እንደሌለው ግልጽ አድርገዋል ከገልፍ ሀገራት መካከል የአሜሪካ የጦር ሰፈሮች በኳታር ኩዌት ባህሬን የተባበሩት አረብ ምሬት ና ሳውድ አረቢያ ይገኛሉ የቱጃሩ ኤለን መስክ ንብረት የሆነው ኤክስ በብራዚል የአምስት ሚሊዮን ዶላር ቅጣት ከከፈለ በኋላ እገዳው ተነሳለት የብራዚል ጠቅላይ ፍርድ ቤት በቀድሞ ስሙ ትዊተር ተብሎ በሚጠራ የማኅበራዊ ሚዲያ ኤክስ ላይ ተጥሎ የነበረውን እገዳ ማንሳቱን አስታውቋል በውሳኔው ላይ ዳኛ አሌክሳንደር ዴ ሞራስ በሀገሪቱ ውስጥ የኤክስ እንቅስቃሴዎች በተመለከተ የተሳሳቱ መረጃዎችን በማሰራጨት የተከሰሱ አካውንቶችን ካገደ በኋላ ከ5 ሚሊዮን ዶላር በላይ ቅጣቱን ኩባንያውን መክፈሉን ተከትሎ እገዳው ተነስቶ ወዲያውኑ ወደ ስራ እንዲመለስ ፈቅደዋል በመግለጫው መሰረት ኤክስ በጠቅላ ጠቅላላው 28 ሚሊዮን የብራዚል ሬልሎችን ወይም 51 ሚሊዮን የአሜሪካን ዶላር ቅጣት ከፍሏል በብራዚል ህግ መሠረት ኤክስ የብራዚል ተወካይ ለመሾም ተስማምተዋል 2022 የብራዚል ፕሬዝዳንት ምርጫን በተመለከተ በመንግሥት የተሳሳቱ መረጃዎችን እያሰራጨ ነው ተብለው የተገመቱትን በርካታ የኤክስ ፖስቶችን ኩባንያው ለማገድ ፈቃደኛ ባለመሆኑ ዳኛ ሞራስ የኤለን መስክ ንብረት የሆነውን ኤክስ በብራዚል እንዲታገድ አድርገው ነው ነበር የብራዚል የቴሌኮም ተቆጣጣሪ የሆነው አናቴል በሀገሪቱ እስከ 20 ሚሊዮን በላይ ተጠቃሚዎች የኤክስ አገልግሎት በ24 ሰዓት ውስጥ መጀመሩን እንዲያረጋግጥ ታዟል ለወራት የፍርድ ቤቱን ትእዛዝ ከጣሰ በኋላ መስክ የኩባንያውን ብራዚሊያን ሰራተኞች በነሐስ ወር መጨረሻ ላይ በማባረር በብራዚል የሚገኘውን ቢሮ እንዲዘጋ ማድረጉ ይታወሳል በብራዚል ውስጥ የኤክስ መስሪያ ቤቶችን ለመዝጋት የተደረገው ውሳኔ ከባድ እንደነበር በኤሌክትሪክ የሚሰሩ ቴስላና የሮኬት ኩባንያን ስፔስ ኤክስ ባወጣው መግለጫ አስታውቋል በርካታ ተጠቃሚዎች ኤክስን መዘጋትን ተከትሎ ብሉስኪ የተባለ ተለዋጭ ገጾችን ለመጠቀም ተገዷል እንዲሁም በብራዚል ውስጥ የቪፒኤን ተጠቃሚዎችን ፍላጎት ጨምሮ ነበር ኤክስ ደግሞ ወደ ብራዚል መመለስ መቻላችን ኩራት ይሰማናል ብሏል በ10 ሚሊዮን ለሚቆጠሩ ብራዚሊያን ደንበኞች መተግበሪያው መመለሱ ከሁሉም በላይ አስፈላጊ ነው ሲል ጽፏል እገዳው እንዲነሳ ኤክስ ሁሉንም የዳኛ ጥያቄ ችን ያከበረ ይመስላል ሲሉ የብራዚል መገናኛ ብዙሀን ዘግበዋል ብራዚል በላቲን አሜሪካ ከፍተኛው የኤክስ ተጠቃሚዎች ያሉባት አገር ነች ተመልካቾቻችን የእለቱን የመስከረም 29 2017 የብስራት የቀትር መረጃዎችን የተከታተላችኋቸውን ይመስሉ ነበር ከመረጃዎቹ ጋር እስካሁን አለማየው አብሬያችሁ ቆይታ አድርጌ ነበር ከቀሪዎቹ ከብስራት መሰናዶች ጋር አብራችሁ እንድትሆኑ እየጋበዝኩኝ ቀናችሁ የተዋበና የደመቀ ይሁንላችሁ